ሩሲያ በዩክሬን ላይ ጦር ካዘመተችበት ከፈረንጆቹ 22 ወዲህ በአሜሪካ፣ በብሪታንያ፣ በካናዳ፣ አውስትራሊያ፣ በጃፓን፣ በአውሮፓ ህብረት ከ16500 በላይ የማዕቀብ ናዳ ወርዶባታል። ጦርነቱን ለማስቆም ፖለቲካዊ መፍትሄ አማራጭ አድርጋ መውሰድ እንደሚያስፈልግ የምታምነው ቻይና ምዕራባውያኑ ሩሲያ ዩክሬንን ወራለች ብለው ሲያወግዙ፣ ቻይና ገለልተኛ መሆኗ ከሩሲያ ጋር ያላትን የኢኮኖሚና ፖለቲካ የሁለትዮሽ ግንኙነት እንድታጠናክር አድርጓታል። ሩሲያ አሜሪካንን ጨምሮ ከምዕራባውያን የተጣለባትን ማዕቀቦች ለመቋቋም ከቻይና ጋር የሁለትዮሽ ግንኙነቷን አጠናክራ ቀጥላለች። ሞስኮ ከቤጂንግ ጋር ባላት የሁለትዮሽ ንግድ ልውውጥ ዶላርን ከመገበያያነት ለማውጣት መወሰኗን ዓለም አቀፍ መገናኛ ብዙሀን እየዘገቡ ናቸው። ሩሲያና ቻይና በሁለትዮሽ የንግድ ልውውጣቸው ሙሉ በሙሉ በሚባል ደረጃ የአሜሪካንን ዶላር ከመጠቀም ለመቆጠብ ውሳኔ ማሳለፋቸው የሁለቱ ሀገራት ግንኙነትን ከማጠናከር ባለፈ የአሜሪካንንና የምዕራቡን ኢኮኖሚ ለማንኮታኮት ውጥን ያለው መሆኑ ይገለጻል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያና ቻይና በንግድ ልውውጣቸው ከሞላ ጎደል ዶላርን መጠቀማቸውን አቁመዋል ሲሉ ተደምጠዋል። ውሳኔው በአሜሪካ የሚመራውን የዓለም ኢኮኖሚ ስርዓት ለመገዳደር ትልቅ ቦታ እንደሚኖረው ተነግሮለታል። ዶላርን ከግብይት ውጭ ማድረግ ወይንም ዲዶላራይዜሽን በምዕራቡ ዓለም የተያዘውን የኢኮኖሚ የበላይነት ለመቀነስና አሜሪካንን ለማዳከም ያግዛቸዋል። በዓለም አቀፍ ገበያ የንግድ እንቅስቃሴ እንዳትሳተፍ የሚከለክለውን ማዕቀብ በማስወገድ በዓለም አቀፍ ደረጃ ጠንካራ ኢኮኖሚ እንዲኖራት ሩሲያ ያግዛታል ተብሎለታል። ከማዕቀቦቹ መካከል የነዳጅ ምርቷን ለምዕራባውያኑና ለዓለም ገበያ እንዳታቀርብ የሚለው ይገኝበታል። ከቻይና ጋር ባላት የንግድ ጥምረት ነዳጅና መሰል ምርቶቿን ለቤጂንግ ማቅረብ ችላለች። ሩሲያ ከ40% በላይ የነዳጅ ምርቷን ለአውሮፓ ገበያ ስታቀርብ እንደነበረም ይታወሳል። ቻይና የሩሲያን የነዳጅ ምርት በማስገባት ቁጥር አንድ የዓለማችን ሀገር መሆኗም ይታወቃል። የዓለም ሁለተኛዋ ግዙፍ ኢኮኖሚ ባለቤቷ ቻይና ከሩሲያ ጋር ያደረገችው የኢኮኖሚ ትብብር ከኢኮኖሚ ባሻገር ፖለቲካዊ መተማመናቸውን ያጠናከረ ነው ተብሎለታል። ምዕራባውያኑ በሩሲያ ላይ የጣሉት ማዕቀብ ቤጂንግና ሞስኮ የሁለትዮሽ ግንኙነታቸው እንዲጠናከር ምክንያት ሆኗቸዋል። በሞስኮና በቤጂንግ መካከል የተደረገው የንግድ ልውውጥ 26% ጭማሪ አሳይቷል። ይህም የሀገራቱን የንግድ ልውውጥ 240 ቢሊዮን ዶላር አድርሶታል እንደማለት ነው። እንደ አውሮፓውያን አቆጣጠር በ2023 ሩሲያ ከምትልካቸው የነዳጅ ምርቶች ግማሹ ወደ ቻይና ተልከዋል። ሩሲያ የተጣለባትን ማዕቀብ ለመመከት ዶላር አለመጠቀምን ጨምሮ በእስያ አዳዲስ የንግድ መስመሮችን በመክፈት አጋሮቿን እያሰፋች ትገኛለች። የምዕራባውያኑን ማዕቀብ ለመመከትም ረብጣ ዶላር በመመደብ እየሰራች ነው ሩሲያ። በቅዱ መሰረት ሁለት አዳዲስ የንግድ መስመሮች መክፈት ያካተተ ውጥን ይዛለች። መተላለፊያዎቹ ሩሲያን ከካስፒያን ባህር በኩል ከግርጊስታን ያገናኛታል። ከቤላሩስ እስከ ፓኪስታን የሚዘረጋው ደግሞ ሌላኛው ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቻይና እያደረጉት ያለው ጉብኝትም ቻይና ከሩሲያ ጋር በምታደርገው የንግድ እንቅስቃሴ ላይ ማስጠንቀቂያ ለመስጠት ያለመ ነው መባሉም ከዚህ አንጻር ነው። ቻይና ማዕቀብ ከጣለችባቸው ከኢራንና ከሩሲያ ጋር መስራቷ የአውሮፓና የአሜሪካ ማዕቀብ ኢላማ ሊያደርጋት እንደሚችል ይነሳል። ሆኖም ግን በቻይና ላይ ማዕቀብ መጣል የሶስቱን ሀገራት የኢኮኖሚ እንቅስቃሴ በማጠናከር በዓለም አቀፍ ደረጃ ተጽዕኖ እንዲፈጥሩ መገፋፋት ነው የሚሉት በርካታ ናቸው። እንደ ማሳያም አሜሪካ ለዩክሬን፣ እስራኤልና በኤዥያ የፓሲፊክ ቀጠና ታይዋንን ለማገዝ የ95 ቢሊዮን ዶላር የድጋፍ ማዕቀፍ ይፋ መደረጉን ያነሱታል። በሌላ በኩል ቤጂንግ ቴህራንና ሞስኮ የኢኮኖሚ ትብብራቸው እንዲያጠናክሩ በር ይከፍትላቸዋል እንደማለት ነው። ሩሲያ ከምዕራቡ የተጣለባትን ማዕቀብ በመቋቋም የሁለትዮሽ ንግድ ትስስሯን ከቻይናና ከኢራን ጋር እያጠናከረች ትገኛለች። ሞስኮ ባለፈው ዓመት ከኢራን ጋር የሚያስተሳስራትን ከሰሜን ወደ ደቡብ የሚወስደውን መስመር ለመገንባት ለቴህራን የ1.3 ቢሊዮን ዩሮ ብድር መስጠቷ ይታወሳል። ይህም ሞስኮ ከምዕራባውያን የሚጣልባትን ማዕቀብ ጫና ለመቀልበስ ያግዛታል ተብሏል። በትራምፕ አስተዳደር ዘመን አሜሪካ በኢራን በጣለችው ማዕቀብ ሳቢያ የሰሜን ደቡብ መስመር እንቅስቃሴ ቢቀዛቀዝም ኢራን ከሩሲያ ጋር እያደረገችው ያለው ግንኙነት ወደ ነበረበት እንደሚመልሰው ይጠበቃል።